ጋዜጠኛ ተመስገን ደሳለኝ በፍትህ መጽሔት በዛሬ እትሙ ዳሰሳ በተሰኘው አምድ ላይ ብልጥግና ሲል አንድ ጽሑፍ አስነብቧል። በጽሑፉም ላይ ህወሓት ከመሸገበት ዳርቻ ወኪሎቹ ከመሐል አዲስ አበባ በወል ሲያደቡ መቆየታቸውን በሚያሳብቅ መልኩ አቧራ አስነስተዋል። ትኳሬው አንድ ነው። ገዢ ፓርቲ ከመስከረም በኋላ ስልጣኑ ህገ መንግስታዊ ድጋፍ ስለማይኖረው ወደ በሻሻይ መለስ አያስቅም ይላል ተመስገን ደሳለኝ በጽሑፉ። በብልጽግና በኩል አካሂዱ ህጋዊነትን የተከተለ ነው ወይስ አይደለም? የጠቅላይ ሚኒስትሩ መንገድ አምባገነናዊ ወይስ አገርና ህዝብን ከአደጋ መከላከል? ከመጋረጃው ጀርባ የሚያሳልፉት የፖለቲካ ውሳኔ ህግን ወይስ ጉልበትን የተመረኮዙ ናቸው የሚሉ ጥያቄዎች ምላሽ ባያገኙም የስልጣን ዘመኑ ምርጫ ከመደረጉ ቀድሞ ማለቁ ብቻውን በተቃዋሚ ዘንድ የቤተ መንግስት ቪዛ ተደርጎ መወሰዱ ግራገብ ነው። ጀዋር መሐመድና ልደቱ አያሌው በአንድ አጀንዳ ላይ የተቀባበሉ የሰጡት አስተያየት ውጥረቱን አጉኖታል። መደምደሚያቸው ደግሞ መሬት መንቀጥቀጥ ፈጥሯል። የጠቅላይ ሚኒስትር አብይ መንግስት ከመጪው መስከረም ጀምሮ ህገ መንግስታዊ ስልጣን የለውም። መጀመሪያስ ነበረው እንዴ? አሻግራችኋለሁ ሲሉ አምነን ተከተልናቸው እንጂ ሲል ጽሑፉን ይቀጥላል ጋዜጠኛ ተመስገን ደሳለኝ። በመፍትሄነት ያስቀመጡትም ተመጋጋቢ ነው። ልደቱ ከተቃዋሚ ፓርቲ ጋር ከመስራት ውጪ አማራጭ የላቸውም ሲል ጀዋር በበኩሉ ይህ ካልሆነ ግን እኔም ሆነ ልደቱ ከዚያ በኋላ ባለስልጣን ነን ብለን ብንመጣ ከልካይ የለንም ብሏል። መቼም በእለቱ የነበረውን በራስ መተማመን ያስተዋለ ካሜራማኑ መከላከያ ሚኒስትሩ ናቸው እንዴ ብሎ ሊጠይቅ ይችላል። የሆነ ሆኖ የነ ጀዋር ድምዳሞ ዝንፈት ከህገ መንግስቱ በማፈንገጣቸው አይደለም። የሪፐብሊካን ጋርድ የሚባለው ጦርንም መስከረም 30 ጡረታ የሚወጣ አድርገው ማቃለላቸው እንጂ። አባዬ ከመከላከያ መዋቅር የተነጠለ በሚገባ የሰለጠነና ዘመናዊ መሳሪያ የታጠቀ ሰራዊት ሲገነባ ትንፍሽ ሳትል ህግ በተጣሰ ቁጥር እንደ አሜሪካ ፕሬዝዳንት በጠቅላይ ፍርድ ቤት የሚታይ አታስመስለዋ። የኮሎኔኑንና የኮሮናን ተጽዕኖ ወደ ታች ላቆየውና ስለ ስሁት ጥምረቶችና አሰላለፎች ሽራፊ ማስታወሻ ልጥቀስ። የትብብር እርግማን በየትኛው መንፈስ እንደሆነ ባይገለጥልኝም የኢትዮጵያ ፖለቲከኞች እንዳይተባበሩ የተረገሙ ይመስለኛል። ተጣምሮ መጣረስ፣ ተጋብቶ መፋታት፣ ተቀናጅቶ መቀጨት፣ ተባብሮ መሰባበር መገለጫቸው ከሆነ ግማሽ ክፍለ ዘመን ተቆጥሯል። ኃይሌ ፊዳና ብርሃነ መስቀል ረዳ በአንድ ጉድጓድ ቢቀበሩም ድርጅቶቻቸው ባንዳና አናርኪስት በሚል ተናንቀው አልቀዋል። የሩቁን ትተን ወደ ቅርብ ስንመለስ ከጦሰኛው ምርጫ 97 መጀመራችን አይቀሬ ነው። የአራት ፓርቲዎች ስብስብ የሆነው ቅንጅት ለአንድነትና ለዲሞክራሲ 14 ፓርቲዎችን ያቀፈ የኢትዮጵያ ዲሞክራሲያዊ ኃይሎች ህብረት እንደ ርችት አየር ላይ ተበትነዋል። ፍርሰቱን በተመለከተ ለዛሬ አወዛጋቢ ነገሮችና የተዛነፉ ትርክቶች መኖራቸውን ብቻ አስታውሽ አልፋለሁ። እነ ኢንጂነር ኃይሉ ሻውል እስር ቤት መግባታቸውን ተከትሎ ግንቦት 22 2006 እንደ አውሮፓውያን አቆጣጠር በሆላንድ ዩትሬክት ከተማ በሚገኝ አንድ ሆቴል ቅንጅት፣ ኦነግ፣ ኦብነግ፣ ሲብነግና አርበኞች ግንባር ትብብር ለነጻነትና ለዲሞክራሲ የተሰኘ ጥምረት መስርተው ነበር። ሂደቱን ያሳለጠው በወቅቱ የኤርትራ ማስታወቂያ ሚኒስቴር አሊ አብዶ ሲሆን ዩትሬክት ድረስ መጥቶ የፍጥምጥሙ እማኝ ሆኗል። አቶ ሰለሞን በቀለ ደግሞ የፕላቲኒየም ስፖንሰር እንደነበሩ ሰምቻለሁ። አመት ሳይቆይ እንደ ጤዛ ተበትኗል። በኋላማ ቅንጅቱ ራሱ ለሁለት ተከፍሎ ተጠዛጥዟል። በነገር ነው በነሐሴ 2010 እንደ አውሮፓውያን አቆጣጠር ግንቦት 7 ከአፋር ህዝብ ፓርቲና ከኢትዮጵያ ህዝብ የአንድነትና የፍትህ ንቅናቄ ጋር ትብብር ለነጻነት ለእኩልነትና ለፍትህ በኢትዮጵያ የሚባል ህብረት ፈጥሮ ነበር። የትም ባይደርስም ቅሉ በ2015 እንደ አውሮፓውያን አቆጣጠር በሻቢያ ሜዳ ግንቦት 7 አርበኞች ግንባርና ደሃሚት መዋሃዳቸውን እስር ቤት ሆኜ ሰምቻለሁ ይላል ጋዜጠኛ ተመስገን ደሳለኝ። ብዙም ሳይቆይ የፕሮፌሰር ብርሃኑ ነጋ ምክትል ተደርጎ የተመረጠው ሞላ አስገዶም ወደ መንግስት የመኮብለሉ ወሬ የኢቲቪ ዜና ማሟሻ ሆኖ እንደነበርም አስታውሳለሁ ሲል ይቀጥላል። ነሐሴ 2016 አርበኞች ግንቦት 7 እና ኦዴፍ በጋራ ሊሰሩ ተማምለው ነበር። በእርግጥ ከፍ ከፍ ብለው ሚዛኑን ለመድፋት ወራት አልፈጀባቸው። ኦነግም ለመለየት በሚያስቸግር መልኩ እንደ አሜባ
ራሱን አባስቷል። አረናን ያዋለዱት የህወሓት መስራቾች ናቸው። ኢሃዲግን ረስቸው አይደለም። የተፈረከሰውን የተበተነውን መዘርዘር በራሱ አታካች ነው። ዋንኛው የችግሩ መነሾ ከዘላቂ ጥቅም ይልቅ የጠላት የጠላት በሚል ጨዋታ የሚፈጠረው የውሸት ትብብር ይመስለኛል። ሰሞንኛው ቀውስም እንዲህ አይነት ፎልስ አላይመንት ማብዛቱ ተገማች ነው። ልደቱ አያሌው በኦኤምኤን እየደጋገመ የጋራ ሀገራችን ሲል ጆሮ ዳባ ያስባለው አንዱ ይህ ነው። አጣማሪ ሆኖ የመጣው ጃዋር በኪሱ ይዞ የሚዞረው የኦሮሚያ ካርታ ወሉንም እንደሚያካትት ካረዳው ሰንብቷል። ፊንፊኔ ኬኛም እንደ ኮመን ኮርስ ተሰጥቷል። ዝቅተኛ ገቢ ያለው የህብረተሰብ ክፍል የቆጠበበት የኮንዶሚኒየም ቤትም ሊረከብ ሲል እንደ ሁቱ ሚሊሻ ገጀራና ቆንጨራ የያዙ ወጣቶች አደባባዩን እንዲወሩ የተደረገው በእነማን ሴራ እንደሆነ ይታወቃል። ንፍጠኛና መጤ ከሀገራችን ይውጣ በሚል የተገደሉ፣ ቤታቸው የተቃጠለ፣ ንብረታቸው የተዘረፈ ግፏንም ልደቱ ጠበቃ በሆነለት ህገ መንግስታዊ ትርጓሜ ከተመዘኑ ቅርበታቸው ለጀዋር አይደለም። እኒህ ሰዎች በፈጠሩት ስሁት ጥምረት እነ ደብረጽዮን በሚነድፉት የጦር ካርታ ከኮሮና ለሚተርፈው ሚንጫ ያዘጋጁ ነው። ያ ሁሉ የጀዋር መሐመድ ዛቻና ማስፈራሪያም ለልደቱ ማህበራዊ መሰረት እንጂ ለሪፐብሊካኑ ጋርድ እንዳልሆነ ሁለቱ አመቶች በበቂ አቅንተዋል። የአንድ ሀገር ህዝቦች ወደ እርስ በርስ ግጭት ቢያመሩ ምን ግዴ የመሆናቸው ማረጋገጫም በየጊዜው የሚያሰራጩት ግጭት ቀስቃሽ የጥላቻ ንግግር ነው። በቡራዩ በንጹሃን ላይ የተፈጸመው አሰቃቂ ድርጊት በማን እንደተቀነባበረና እንደተመራ ተደበስብሶ አልፏል። ሰለባዎች ቄሮ የሚል ስያሜ ባላቸው ወጣቶች እንደተጠቁ በሚዲያ ሲናገሩ ነበር። እንዲህ አይነት ዘግናኝ ጭፍጨፋ ሲፈጸም እጁ ባይኖርበት እንኳን ትንፍሽ ያላለ ማጠፊያ ሲያጥረው የህገ መንግስቱ ዘበኛ ነኝ ሲል አባይ ጸሐዬ የስራህን ይስጥህ ያሰኛል። የጋራ የሚባል ነገር የለንም፣ የተጋቡ ይፋቱ ከተባለስ ወር ሞላው እንዴ? ጀዋርና ልደቱ እየተቀባበሉ አገራችን የገጠማትን ችግር በጋራ ካልሆነ አንወጣውም ሲሉ በፖለቲካና ጄሶን በእንጀራ ብለው በሚሸጡ አረመኔዎች መሃል ልዩነቱ ይምታታብሃል። መገዳደሩ ሲያቅት፣ አቅም ሲያጥር፣ ውጤት እንደመና ሲርቅ፣ ዶክተሩ የጠቅላይ ሲበላ ምላጭን ምላጭ ሲላጨው አገሬ ጋራ ነው ይሉሃል። ሲረጋጉና ሲጠናከሩ ደግሞ መጤና ሰፋሪ በሚል ደረጃ ያወጡልሃል። አራስ ቤት ተኝታ ልጆቿ ፊት በድንጋይ ተወግራ የተገደለችው እመጫት ጉዳይ ግን ምን ደረሰ? ይህም ሆኖ ከልደቱ ሐሳብ ጋር የሚያስማማኝ አንድ ጉዳይ ይህ መንግስት ውስብስብ ችግሮችን ብቻውን አይወጣውም ያለው ነው። ጠቅላዩ አደገኛ ሁኔታዎችን ሳይቀር ከተቋምና ከመርህ አፈንግጠው በብልጠት ለማለፍ ሲሞክሩ ተስተውለዋል። የሰሞኑ ዛቻና ፉከራም የዚሁ ማሳያ ነው። መቼም ወታደሩ ህገ መንግስቱን የመጠበቅ ግዴታው ከአደባባይ አመጽ ብቻ አይደለም፣ ከቤተ መንግስትም ዱለታ ነው። የጨበጣ ስልጣንም የጨረባ ምርጫን ያህል ጎጂ ነው። በጥቅሉ በየትኛውም ጎሳ ውስጥ ያለ ጠርዘኛ ዘውጌ አቃፊ መስሎ ማታለሉ ነባር ስልቱ ነው። የኦሮሞ ደም የእኔ ደም ነው በሚል መርህ የተገኘው ድል ወደ አንድ ብሔር የተጠቀለለበትን ቅጽበት ለመዘንጋት ጊዜው ገና ነው። ጃዋር ንግግሩን ሲያሳርግ ህዝቡ በየቦታው ጫና ማድረግ አለበት፣ ከኮሮና ራሱን እየጠበቀ ያለበት አውድንም በደንብ ቢያብራራው አፈጻጸሙን ያቀለው ነበር። ጎዳና ላይ ስንወጣ ምንጫችንን በጓንት ይዘን መንገድ የምንዘጋበትን ግንዲላና ድንጋይ በሳኒታይዘር አጥበን ርቀታችንን ጠብቀን አፍና አፍንጫችንን በማስክ ሸፍነን ዳውን ዳውን አብይ አስቂ ነው። ነገረ ህወሓት ህገ መንግስቱን አንድም ቀን አክብሮ የማያውቀው ህወሓት በስሙ እየተገዘተ ለማስፈራራት የሚያደርገው ጥድፊያ ነውር አገሯ ወዴት ነው ያስብላል። በአንድ በኩል ጀነራሎቹ እንደ ኦነግ ኢትዮጵያ ስትፈልግ ብትንትኗ ይውጣ ይላሉ። በሌላ በኩል ፖለቲከኞቹ ከኛ በላይ አዛኝ ላሳር በሚል ያወዛግቡናል። መቼም የድርጅቱ ቁልፍ ችግር ከአራት ኪሎ መሰደዱን አምኖ አለመቀበሉ ነው። ዛሬም መራራው ሽንፈት አልተዋጠለትም። ግርግሩ የሰጠውን ያለመከሰስ እድል ተጠቅሞ ህዝብን ከማረጋጋት የጋራ አገር ከመፍጠር ይልቅ ቀን ከሌሊት ወደ ቤተ መንግስት መመለስን አስልቶ የሚያደርገው እንቅስቃሴ አደገኛ እየሆነ ነው። እንደ ኦህዴድና ብአዴን ስሙን ባይቀይር እንኳን ከማተራመስ አጀንዳ ተገቶ የጦረኝነት ስሜቱን አለዝቦ የብልጽግና ተገዳዳሪ ሆኖ ቢወጣ የኃይል መመጣጠንን ለማንበር ጉልህ ድርሻ ይኖረው ነበር። ምርጫው ያደረገው ግን ጥርሱን የነቀለበትን የሴራ መንገድ ሆነ። በቅርቡ የፖለቲካ አሰላለፉንም ይቀይራል። ከቅያሪውም ጋር ፌዴራሊስቶች ተጥለው በዜግነት አቀንቃኙ ተጠልሎ ለመከሰት ይሞክራል። ከወዲሁ ድለላው ጦፏል።
ባየለጭ አሚሶና በህዝቅኤል ጋቢሳ ምርኩዝነት ከደደቢት በረሃ እስከ ውቤ በረሃ መጓዙ ጨረቃ ላይ በመሰላል እንደመውጣት የማይቻል መሆኑን ተረድቷል። በዝውውሩ መስኮት አጥቂዎችን ለማስፈረም እየተሯሯጠ ነው። ምን ለማለት ነው? በልደቱ ስትንጫጫ ከደብረ ጽዮንና ጃዋር ጋር የጋራ መግለጫ ለመስጠት የሚያማሙቀው ኢትዮጵያኒስት ቁጥር ጨምሯል። የሰሞኑ መነታሪካም የአመጹ አጠሬራ እንጂ ሙሉ መጽሐፉ ገና አልተለቀቀም። እመነኝ፣ ህወሓትን በበጀት እንጂ በጀት ታታቆማትም። ጎረቤት ሀገራት ጂኦፖለቲክሱ የኮሮናን ያህል ትኩረት ይሻል። አንዳንድ ተቃዋሚዎች ከጠላት ጋር ይሄዳሉ የሚል ፍረጃ ለወቅታዊ ችግር መፍትሄ አይሆንም። ግብጽ፣ ኤርትራ፣ ሱዳን፣ ሶማሊያ የ24 ሰዓት ክትትል ይፈልጋሉ። ከኮንትሮባንዱ በተጨማሪ አልሻባብና አይኤስም አድፍጠው የሚጠብቁት ብጡብጡ እስኪጀመር ነው። የኤርትራ ጣልቃ ገብነት የት ድረስ ነው የሚለው ጥያቄ ምላሽ አላገኘም። ግንኙነቱን ለውጭ ጉዳይ መተው ተቋማዊ አሰራር ነው። ሰውየው ካልቻለ መቀየር እንጂ የቤተ መንግስቱ የጓዳ አጀንዳ ማድረጉ ኢሳያስ አፈወርቂን መሆን ነው። ከምን ይዋለች ምን ተምራ መጣች ያስተርታል። አዲስ አበባና አስመራ ከመቀሌ ጋር እልህ መጋባታቸውም በባንዳነት የሚፈረጀውን ቁጥር ያነረዋል። አቶ ስያ አብርሃ በየካቲት ወር ከትግራይ ሚዲያ ጋር ባደረገው ቃለ መጠይቅ እንዲህ ብሎ ነበር። አሁን ባለው የአካባቢ ኃይሎች ጣልቃ ገብነት በሶሻል ሚዲያ ያለውን ጦርነት እናውቀዋለን። እያየነው አይደል? በዚህ ጦርነት ላይ ጥይት ጨምሪበት። አገራችን ሁሉ የአካባቢ ባለጌ የሚጨማለቅባት ኮማሪ ቤት ነው የምትሆነው። ስለዚህ በዚህ ሂደት ታንክ ቆጥሮ መድፍ ቆጥሮ አሸንፋለሁ ብሎ በዚህ እሳት፣ በዚህ አደጋ፣ በዚህ ክብሪት የሚጫወት ኃይል የትም ይኑር በዛ ክብሪት ራሱም ይቃጠላል። ስዬ ልክ ነው። ገና አንድ ጥይት ሲተኮስ ከተባበሩት መንግስታት አባል አገራት ግማሹ እዚህ መገኘታቸው አይቀሬ ነው። ይህንን አይን ያወጣ ጣልቃ ገብነት ነው ዲፕሎማሲ የሚሉህ ሲል ተመስገን ደሳለኝ በፍትህ መጽሔት በዳሰሳ አምድ ላይ ብልጥግና የተሰኘውን ጽሑፉን ይቀጥላል። ማሻሻያው ለማን ጥቅምና ብልጥግና በሚልም ሰፋ ያሉ ጽሑፎችን አስነብቧል። እኛ ግን የስካሁኑን ልናካፍላችሁ ወደድን። ስለተከታተላችሁን እናመሰግናለን። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።